አርእስተ ዜና። በስልጣን ላይ ያለው የብልጽግና ቡድን በኦሮሚያና በሌሎች አካባቢ የፈጸመ ያለው ግፍና ግድያ በአስቸኳይ እንዲያቆም የትግራይ ብሔራዊ ክልላዊ መንግስት አሳሰበ። በተለያዩ የዓለም ክፍል የሚገኙ ኢትዮጵያውያን በስልጣን ላይ ያለው ኃይል በአስቸኳይ ስልጣን እንዲለቅ ጠየቁ። የአርቲስት አጫሉ ሁንዴሳ ግድያ ተከትሎ ዛሬም በሀገሪቱ ውጥረትና ግጭት ቀጥሎ መዋሉ አልጀዚራ ዘገበ። ተራስልን ተመልካቾቻችን እንደምናምሻችኋል። ከትግራይ ቴሌቪዥን የሳሱ ዜናዎች እየቀርብ ያለው ከዜናዎቹ ጋር ሰለሞን ንጉስ ነኝ። አብራችሁን ቆዩ። በቅድሚያ በስልጣን ላይ ያለው ጥገኛ የብልጽግና ቡድን በኦሮሚያና በሌሎች አካባቢዎች በዜጎች ላይ የፈጸመ ያለው አፈናና ግፍ ለማስቆም ከሁሉም የሀገሪቱ ህዝቦች ጎን እንደሚሰለፍ የትግራይ መንግስት አስታወቀ። የትግራይ ብሔራዊ ክልላዊ መንግስት ዛሬ ባወጣው መግለጫ እንዳስታወቀው የትግራይ መንግስት ህዝቡ የሀገሪቱ ዲሞክራሲያዊና አንድነትና ሉዓላዊነት ለማስጠበቅና ህብረ ፌዴራላዊ ስርዓት ለመታደግ ከሚታገሉ ኃይሎች ጎን ተሰልፎ እንደሚታገል ቁርጠኝነቱን ገልጿል። በመግለጫው አክሎ ጥገኛ ቡድን በሚያካሄደው ላይ ያለውን የግድያ አፈና እንቅስቃሴ በአስቸኳይ እንዲያቆም፣ በተቀናጀ መልኩ የተፈጸሙ ሰብአዊ ጥሰቶች በገለልተኛ አካል እንዲያጣሩና ለህዝብ ይፋ እንዲሆን አሳስበዋል። ይህንን ዜና እንደደረሰን የምናቀርብ ይሆናል። በሌላ በኩል በአሜሪካ ሀገር በሚኒስቶታ የሚገኙ የኦሮሞ ተወላጆች በመንግስት ቁጥጥር ስር የዋሉትን የኦሮሞ ነጻነት ታጋዮች ፖለቲከኛ ጆሃር መሐመድና አቶ በቀለ ገርባ ሌሎች ታሳሪዎችም እንዲለቀቁ የተቃውሞ ሰልፍ አካሂደዋል። ሰልፈኞቹ አሁን በስልጣን ላይ ያለው ኃይል ስልጣኑን እንዲለቅም ድምጻቸውን አሰምተዋል። የኦኤምኤን ዘገባ ታደሰ ልጃለም። አቂ ኦሮሞ አቀንቃኝና ለኦሮሞ ህዝብ ነጻነት የሚታገለው አርቲስት አጫሉ ሁንዴሳ ባልታወቁ ታጣቂዎች መገደሉ ይታወሳል። ይህን ተከትሎም በተለያዩ ኦሮሞ አካባቢዎች ህዝቡ የተቃውሞ ሰልፍ ማካሄዱን ድምጹን ሲያሰማ ቆይቷል። በተመሳሳይ ሁኔታ በዛሬው ዕለት በአሜሪካ ሚኒሶታ ግዛት የሚገኙ የኦሮሞ ተወላጆች ፍትህ ለአጫሉ ሁንዴሳ፣ የታሰሩ የኦሮሞ ፖለቲከኞችና አመራሮች ይፈቱ፣ አሁን በስልጣን ላይ ያለው ኃይል ከስልጣን ይውረድ የሚሉ መፈክሮች በመያዝና በማሰማት ሰልፍ ማካሄዳቸውን ኦኤምኤን ዘግቧል። በአሜሪካና በሌሎች ሀገራት የሚገኙ ኦሮሞ ተወላጆች በተሳተፉበት የተቃውሞ ሰልፍ የኦሮሞ ግድያ ይቁም፣ ፍትህና ነጻነት ለኦሮሞ ህዝብ ሲሉ ሰልፈኞቹ ድምጻቸውን አሰምተዋል። በማዕከላዊ እስር ቤት የሚገኙ ኦሮሞ የፖለቲካ አመራሮች ፖለቲከኛ ጆሃር መሐመድ፣ አቦ በቀለ ገርባ፣ ሀምዛ ቦሮናና በርካታ የኦሮሞ እስረኞች በአስቸኳይ ሊፈቱ ይገባል ሲሉም ድምጻቸውን አሰምተዋል። ቄሮ ለኦሮሞ ህዝብ ፍትህና ነጻነት የሚታገል እንጂ የዝርፊያና የግድያ ተሳታፊ አይደለም ያሉ ሲሆን አሁን በኦሮሞ ህዝብ ላይ እየተፈጸመ ያለው አፈና ሊቆም ይገባልም ብለዋል። የኦሮሞ ህዝብ ፍትህና ነጻነት እስካላገኘ ድረስ ትግላችን እንቀጥላለን ሲሉም በቁጣ ድምጻቸውን አሰምተዋል። ያለው መንግስት በኦሮሞ ህዝብ ላይ እየፈጸመ ያለው ጭቆና፣ በደልና ግፍ በአስቸኳይ እንዲቆምም ሰልፈኞቹ ጥሪያቸውን አስተላልፈዋል። የኦሮሞ ህዝብ በመግደል እና በማሰቃየት ለተሰማሩ የመንግስት አካላትም ከስልጣናቸው እንዲወርዱ በሰልፉ ድምጻቸውን አሰምተዋል። በዚህ ሰልፍ የተሳተፉና አጋርነታቸው ያረጋገጡ የሶማሌ ክልል ተወላጆች የኦሮሞና የሶማሌ ህዝቦች የወንድማማኝነት፣ አብሮ የመኖር ጠንካራ ታሪክና ባህል እንደገና ያብባል ሲሉ ተደምጠዋል። በስልጣን ላይ ያለው ቡድን ስልጣኑ ይልቀቅ ሲሉም ድምጻቸውን አሰምተዋል። ሰልፈኞቹ የአርቲስት አጫሉ ሁንዴሳ ደም በከንቱ ፈሶ አይቀርም ያሉት የሚኒሶታ ሰልፈኞች የእያንዳንዱ የኦሮሞ ህዝብ ህይወት ዋጋ አላትም ብለዋል። የአርቲስት አጫሉ ሁንዴሳ ግድያ ተከትሎ ዛሬም በሀገሪቱ ውጥረትና ግጭት ቀጥሎ መዋሉ አልጀዚራ ዘገበ። እንደ አልጀዚራ ዘገባ ከሁለት ዓመት በፊት ተስፋ ያጣለበት የለውጥ እንቅስቃሴ መቀልበሱ በሚሊዮን የሚቆጠሩ የሀገሪቱ ዜጎች ከቀያቸው እንዲፈናቀሉና በሀገሪቱ ደም አፋሳሽ ግጭት እንዲቀሰቀስ ምክንያት ሆኗል ተብሏል። ታሪክ ፍሳ። በኦሮሚያ ክልል የተለያዩ አካባቢዎች ላይ የአርቲስት አጫሉ ሁንዴሳ ግድያ ተከትሎ የተፈጠረው አለመረጋጋትና ውጥረት አሁንም እየቀጠለ ስለመሆኑ የዓለም አቀፍ መገናኛ ብዙሃን ተቋም የሆነው አልጀዜራ በተደጋጋሚ በመዘገብ ላይ ይገኛል። ከሁለት ዓመታት በፊት በኢትዮጵያ ለውጥ እንዲመጣ አርቲስት አጫሉ ሁንዴሳ ከኦሮሞ ህዝብ ጎን ተሰልፎ የራሱን ድርሻ የተጫወተ አርቲስት እንደነበር ያስታወሰው የአልጀዜራ ዘገባ የኦሮሞ ወጣቶች አሁን በስልጣን ላይ ያለው ቡድን ስልጣን እንዲይዝ ከፍተኛ ሚና ነበር። በስልጣን ያለው መንግስት ወደ ስልጣን እንዲመጣ የኦሮሞ ወጣቶች ከፍተኛ ሚና ተጫውተዋል። ስለዚህ ከኦሮሞ ህዝብ ድጋፍ የሌለው የለውጥ ኃይል ነኝ የሚል መንግስት ስልጣን ላይ የሚቆይበት ጊዜ አይኖርም።
ይሁን እንጂ በኦሮሞ ህዝብና በሌሎች የሀገሪቱ ብሔር ብሔረሰቦችና ህዝቦች ተስፋ ተጥሎበት የነበረው የለውጥ ሂደት መቀልበሱንና በስልጣን ያለው ኃይል በሀገሪቱ የተፈጠረው አለመረጋጋት ለመፍታት የሚወስዳቸው እርምጃዎች ይበልጥ ነገሮች ውስብስብና ወደ ሌላ አቅጣጫ እንዲቀየሩ እያደረገ ነው በማለት ለአልጀዚራ ሀሳቧን ያጋራችው ደግሞ የኦሮሞ የማህበረሰብ አገልግሎት ሰራተኛ የሆነችው አያንቱ አያኑ ነች። በመምራት ላይ ያለው መንግስት በሀገሪቱ የሚፈጠሩ ችግሮችና ለመረጋጋትን ለመፍታት በሚል የሚወስዳቸው እርምጃዎች ይበልጥ ነገሮች እንዲባባሱና ውስብስብ እንዲሆኑ እያደረገ ነው። አሁን ሀገሪቷን በመምራት ላይ ያለው ኃይል ወደ ስልጣን ከመጣ በኋላ በሀገሪቱ በሚሊዮኖች የሚቆጠሩ ዜጎች ከቀያቸው ተፈናቅለዋል ሲል የዘገበው የዜና አውታሩ በሀገሪቱ በሚፈጠሩ የፖለቲካ አለመረጋጋት ምክንያት ብዙዎች ህይወታቸው ማለፉን አትቷል። በተፈጠረው የብሔር ግጭት ምክንያት በሚሊዮን የሚቆጠሩ የሀገሪቱ ዜጎች ከቀያቸው ተፈናቅለዋል። አሁንም በኦሮሚያ ክልል ላይ የተፈጠረው ግጭት ተጠራክሮ እየቀጠለ ነው። መንግስት የኦሮሚያ ክልል ህዝብ ጥያቄ መልስ ካልሰጠ በሀገሪቱ ምርጫ ቢካሄድ እንኳን የመመረጥ እድል አይኖረውም። ታዲያ የኦሮሞ ህዝብም የነዚህ ችግሮች ሰለባ በመሆንና የታገለለት የለውጥ ኃይል ተቀልብሶ የግድያና የአፈና ጥሰቶች ሲደርሱበት አርቲስት ሀጫሉ ሁንዴሳ መንግስትን ሲተችና ሲቃወም እንደነበር ነው አልጀዚራ በዘገባው የገለጸው። የሰባዊ መብት ተሟጋቹ አርቲስት ሀጫሉ ሁንዴሳ ግድያን ተከትሎ ለእስር የተዳረጉት አቶ ጀዋር መሐመድና አቶ በቀለ ገርባ በእስር ቤት ውስጥ በከፍተኛ ስቃይ ውስጥ እንደሚገኙ ቤተሰቦቻቸው ተናገሩ። አያይዘውም በመኖሪያ ቤታቸው ዙሪያም የፌዴራል ፖሊስ በመከበቡ ምክንያት በነፃነት መግባትና መውጣት እንዳልቻሉም ገልጸዋል። ከኦኤምኤን የተገኘው ዘገባ ሰማር ፍቅረ ስላሴ። ተጨባጭ እውነታ የሌላቸውን መግለጫዎች ለህብረተሰቡ በማቅረብና በጅምላ ግለሰቦችን ውሃ በማያነሳ ምክንያት በማሰር መንግስት ፍርደ ገምድልነቱን ቀጥሏል። በዛሬው ዕለትም ስሟ ያልተጠቀሰውና ከኦኤምኤን የቴሌቪዥን ጣቢያ ጋር የጀዋር መሐመድ ዘመድ ተብላ ቆይታ ያደረገችው ግለሰብም በትናንትናው ዕለት ወደ ማዕከላዊ ለጥየቃ በሄደችበት ወቅት የታዘበችውን የእስረኞች አያያዝ እንዲህ ስትል በማዘን ትገልጻለች። ረኮ ጉዳ ከሰዝራኒ ኛተስ ለገና ኛታረዝራ ኛተስ ኛቱ ትልቅ ችግር ውስጥ ነው ያለው። ትላንት ሄጄ አይቼው ነበር። ምግብ እየበላ አይደለም። ምግብ ያለ መብላት አድማ ላይ ነው ያለው። አሁን ያለበት ሁኔታ በጣም ያስፈራል። በጣም ነው የጠቆረው። ከበቀለ ገርባ ባለቤት ጋር ምግብ ይዘን አብረን ነበር የሄድ ነው። በቀለ ገርባ ፊቱ በጣም በልዟል፣ አብጧል። በተለይ አይኑ አካባቢ ጠቁሯል። እሱ ወደ መጠየቂያ በሚመጣበት ሰዓት እኔን አጣድፈው ስላወጡኝ ብዙ ማየት አልቻልኩም ነበር። ግን እንደተደበደበ ፊቱ ላይ ያለው እብጠትና መበላለዙ ያስታውቃል። በጣም የሚያሳዝን ሁኔታ ውስጥ ናቸው ያሉት። አካሬ በሜደ በቃ ሄቱሬ በሜጅራ ፉለሳት ረት ይቴ ጉራቼ ጅራ አለቀት ሲሳ ሄሰ ጅራ ነው ሳኑ እንዲሳ ነገሩ። የአክቲቪስቱ የግል መኖሪያ ቤቱ በመንግስት ኃይሎች መከበቡንና ከቤቱ ማንም መውጣትም ሆነ ወደ ቤቱ መግባት እንዳልቻለ ቤተሰቦቹ ያስረዳሉ። መኖሪያ ቤታችን ዙሪያው ተከቧል። ማታ በጣም ያስፈራ ነበር። ቤታችን ውስጥ ሆነን እንኳን በጣም የሚያስፈራ ሁኔታ ውስጥ ነን ያለ ነው። ሀሊ አመገርቴ መነጁ ሀርጅሩ ፊ ናኖ መነጁ ሀርጅሩ ከሌስ ተገልገለራ ካሴ ወራን ከመርፈሜ ጅሩ ፊ ወራን ፓትሮሊ ሰዲቱ አስቡሌ። አሁን የጀዋር ቤትና አካባቢው ያለበት ሁኔታ ከትናንት ማታ ጀምሮ መሳሪያ በታጠቁ ሰዎች ተከበዋል። ሶስት ፓትሮል እዛ ነው ያደረው። ወጥተን እቃ እንኳ ገዝተን መግባት አልቻልንም፣ ከልክለውናል። ኤፈበሬ ያው ኛተ ገዝትኔ ዋንጅሩጋ ፈነኔ ቱሬ በልበሉ መራው አከገባው እንዳንደኝ ነው። ጠዋት ላይ ምግብ አድርሰን ያሉበትን ሁኔታ እንጠይቃለን ብለን ነበር። ነገር ግን ከቤት መውጣት እንደማንችል ቤቱን የከበቡት ፖሊሶች ስላስጠነቀቁን ወዴትም መሄድ አልቻልንም። በዚህም ምክንያት ምግብ ልናደርስ ሆነ ያሉበትን ሁኔታ ልናውቅ አልቻልንም። ታዋቂው አክቲቪስትና ፖለቲከኛ አቶ ጀዋር መሐመድ ለህብረተሰቡ ያስተላለፈውን መልእክትም ግለሰቧ እንዲህ ስትል ትናገራለች። እኛ ኖርንም ሞትንም የኦሮሞ ህዝብ ትግል ወደኋላ መሄድ የለበትም፣ በአንድነት ወደፊት ሊሄድ ይገባል ሲል ነበር የተናገረው። ትጅራንስ ዱንስ ቀብሶን ኡመት ኦሮሞ ኢብቱባን ዴብ ቶኩማዳን ኡፍቱረት ዴሞ ከቀብቱ ዳምሲኒ ዳመቴ። የሰብአዊ መብት ተሟጋችና የሙዚቃ አቀንቃኙ የአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ በርካቶች ለእስርና ለሞት መዳረጋቸው ይታወሳል። የእንግሊዝ መንግስት በዜጎች ላይ አፈናና ግድያ የፈጸመ ላለው የአብይ መንግስት የሚሰጠውን ድጋፍ እንዲቆም በእንግሊዝ የሚኖሩ ኢትዮጵያውያን በሰላማዊ ሰልፍ ጠየቁ። ራይል አይለ ሚካኤል። ይህ የዓለምን ማህበረሰብ አሳስተነው የኖቤል ተሸላሚ ሆነው። ይህ ትልቅ ስህተት ነው። አብይ በድለላ እንጂ መሬት ላይ የወረደ ሰላም ለሀገሪቷ አላስገኘም። አሁን
በተለያዩ የኢትዮጵያ አካባቢዎች ጦርነት ነው ያለው። ፍንፍኔን ጨምሮ በኢትዮጵያ ኢንተርኔት ተዘግቷል። በተጨማሪም የአብይ ድህነት ሰዎች የኦሮሞ ህዝብን እያስገደሉና እያስጨፈጨፉ ነው የሚገኙት። የአብይ ቡድን ወደ ስልጣን እንዲመጣ የኦሮሞ ህዝብ ታግሏል። ሆኖም ከኦሮሞ ህዝብ በተቃራኒ በመቆም የኦሮሞ ፖለቲካ አመራሮችን በማሰር ሙዚቀኞች ህይወታቸው እንዲያጡ አድርገዋል። አሁን ለእንግሊዝ መንግስት የምንጠይቀው የአብይን መንግስት እርዳታ ከመሰጡ ትልቅ ድርሻ ያላት ስለሆነች እዚ በመንከፍለው ግብር ንጹሃን የኦሮሞና የኢትዮጵያ ዜጎች እየተጨፈጨፉበት ስለሆነ የእንግሊዝ መንግስት የሚሰጠው እገዛ እንዲያቆም እንጠይቃለን። በተያዘም ተመልካቾቻችን በአርቲስት ሀጫሉ ሁንዴሳ ግድያና በፖለቲከኞቹ መታሰር ምክንያት በኦሮሚያ ክልል የተለያዩ አካባቢዎች በተፈጠሩ ግጭትና ስጋቶች ምንም አይነት እንቅስቃሴ እንደሌለ እንደዚሁም ህይወት እየጠፋ እንደሆነና የንግድ ሱቅ መዘጋታቸው የኦሮሚያ ክልል በተለያዩ አካባቢዎች ነዋሪዎች ለዝግጅት ክፍላችን ገልጿል። ነዋሪዎቹ አያይዞም ግጭቶች እንዲፈጠሩ ያደረገ ያለው መንግስት ነው በማለት መንግስት ፍትህ ከመስጠት ይልቅ በዜጎች ላይ ችግሮችን እያደራረበ ይገኛል ሲሉ ከዝግጅት ክፍላችን ጋር ባደረጉት የስልክ ቆይታ ገልጸዋል። ማዛ መኩነን በአርቲስት ሀጫሉ ሁንዴሳ ግድያ፣ በፖለቲከኛ ጀዋር መሐመድና አቶ በቀለ ገርባ መታሰር በኦሮሚያ ክልል በተለያዩ አካባቢዎች ቁጣን ቀስቅሶ ሰንብቷል። ይህን ተከትሎም በተፈጠረው ግጭትና ስጋት ምክንያት በኦሮሚያ ክልል የተለያዩ አካባቢዎች ምንም አይነት እንቅስቃሴ እንደሌለና የዜጎችን ህይወት እየጠፋ እንደሆነ የኦሮሚያ ክልል የተለያዩ አካባቢ ነዋሪዎች ገልጸዋል። አያይዘውም በአሁኑ ጊዜ ከቤት መውጣት እንዳልቻሉ ነዋሪዎቹ ገልጸው የንግድ ሱቆች መዘጋታቸውንም ከዝግጅት ክፍላችን ጋር በስልክ ቆይታ ያደረጉት በነቀምትና ሐረር ከተማ የሚገኙ ነዋሪዎች ገልጸዋል። እኔ ያለውኝ ምስራቅ ኦሮሚያ ሐረር አካባቢ አልከም ከተማ ነው ያለውኝ። ማለት በ22 ታዋቂው ተወዳጅ አካሉ ዜታ መስሉ እንደ ሌላው የዓለም በተለይ ኦሮሚያ ውስጥ የኦሮሞ ህዝቦች ሀዘናቸውን እየገለጹ ባሉበት ሁኔታ በምስራቅ ኦሮሚያ በኃይለኛ ስሜት ሀዘናቸውን እየገለጹ ነው። ያን ተከትሎ መንግስት በሚሰጠው ጉዳዮች ብዙ ሰዎች ተገለዋል፣ ቆስለዋል፣ ተደብድበው ታስረዋል እና በዚህም የተነሳ በምስራቅ ኦሮሚያ ማለት ምስራቅ ኢትዮጵያ የንግድ እንቅስቃሴ የለም። ትራንስፖርቴሽን በአጠቃላይ ተዘግቷል። በቃ ይኸው ከሰኞ ማታ ጀምሮ ሰው ሁሉ ፍራቻ ውስጥ ነው ያለው። ሰው ወጥቶ ምንም ነገር መናገር አይችልም። እያስፈራሩኝ ብዙ ነገር ነው ያለው። በቃ ያስፈራል። በቃ በአጠቃላይ ያለው ነገር በጣም ነው የሚያስፈራ። የሰው ህይወት ብዙ አልፏል። ሰው ከቤት አይወጣም። ምንም እንቅስቃሴ የለም። ገበያም ቢሆን ታክሲ፣ ሰው ሁሉም ሰው ከቤት እየወጣ አይደለም። የኦሮሚያ ልዩ ኃይል ወታደሮች ይኸው እያሉ ሰፈር ውስጥ እየዞሩ ሰውም እያስፈራሩ ነው። በጣም ፍራቻ ውስጥ ነዋሪዎቹ አያይዘውም መንግስት ህዝቡ ሀዘኑን እንዳይገልጽ በማድረግ የተለያዩ ጥቃቶችን በመፈጸም ላይ ይገኛልም ብለዋል። ይህንን ያደረገ የኢትዮጵያ መንግስት ነው። ምንም ጥያቄ የለውም። ሲወተን ምንም ነገር የእሱን ሀዘን ለመግለጽ ወጥተው ብዙ ልጆች ናቸው ያለቁት። ብዙ የቆሰሉም ብዙ አሉ። የሀጫሉ ሞት ተከትሎ በሀዘንተኞች ላይ ሰልፍ መተኮስን፣ ፍንሽ ላይ መተኮስ፣ ማስፈር፣ መግደልን በተለይ የበለጠ ሀዘኑን አባብሶት ንዴት ነው በጣም አግራቤት አድርጎታል። በጣም ከፍተኛ ጉዳት የደረሰው። በሌላ በኩል መንግስት የአርቲስቱን ህልፈት ምክንያት በማድረግ የተለያዩ የፖለቲካ አመራሮችን በማሰር በህዝቡ ዘንድ ከፍተኛ ቁጣን እንዲፈጠር አድርጓል ሲሉም ነዋሪዎች ይናገራሉ። የሀጫሉ ሞት ምክንያት በማድረግ የኦሮሞ ታዋቂ ፖለቲከኞችን፣ አርቲስቶችን ጀዋር መሐመድ፣ በቀለ ገርባ እና ቀደም ብሎም የታሰሩ የነበሩ የኦሮሞ ፖለቲከኞች የኦሮሞ ህዝብ የኦሮሞ ታዋቂ አርቲስት ሞቶ በዛ ምክንያት ደግሞ የፖለቲካ አሻጥር ተሰርቶ የኦሮሞ አክቲቪስቶች ፖለቲከኞች የሚታሰሩበት ምክንያት የለም በሚል ከፍተኛ ነዴት፣ ከፍተኛ ቁጣ ነው ያለው። በዚህ የተነሳ ከፍተኛ ተቃውሞ የተሰማ ነው። አወደ ከተማ በተለይ ከትላንት ዛሬ ራሱ ስድስት ላይ ሰው ተመትተዋል። ይሞት አይሞት እስካሁን መረጃ ሞቷል ነው የተባለው፣ አላጠራውም። ትላንትና እንደዛ ሰው ቆስሏል። አርማያ ላይ፣ ቀርሳ ላይ፣ አወዳይ በደሉ ማንኛውም የምስራቅ ኦሮሚያ በምስራቅ አረርጌ ላይ ከፍተኛ ውጥረት ነው ያለው። መንግስት የአርቲስቱን ጉዳይ አጣርቶ ፍትህ ከመስጠት ይልቅ አሁን ላይ በንጹሐን ዜጎች በርካታ ጉዳትን እንዲደርስ እያደረገ ነው የሚሉት ነዋሪዎቹ፣ ይህ ደግሞ የኦሮሞን ህዝብ ለማፈን የሚደረግ እንቅስቃሴ ነው ሲሉም ገልጸዋል። ጀስት ከመስጠት ይልቅ ትክክለኛ መንገድ ምርመራ አጣርቶ የሀጫሉን ሞት
ለፍትህ ገዳዮች ለፍትህ ከማቅረብ ይልቅ እንደገና ደግሞ ሰበክ በማድረግ የህዝብን አመለካከት ሰበክ በማድረግ የኦሮሞ ፕሬዚዳንቶችን እንደገና የኦሮሞ ህዝብ ማዳከም ነው የተሰራ ያለው። ይሄ እንዲሰጥቶ ያለው ሁኔታ እንዳጠቃላይ ይሄ ነው። ስለሆነም ይላሉ ነዋሪዎቹ የአርቲስቱን ጉዳይ ፍትህ እስኪያገኝ የኦሮሞ የፖለቲካ አመራሮች እስኪፈቱና በዜጎች ላይ ጥቃት እንዲፈጸም እያደረገ ያለውን ስርዓት እስኪቆም ትግላቸውና ተቃውሟቸው ቀጣይ እንደሚሆንም ጠቁመዋል። ቀሮም የኦሮሞ ህዝብም ዛሬም ትላንትም በተለያየ ቦታ ተፈትሎ ሲመካከር ነበረ። ውሳኔዎች ላይ ደርሷል። ውሳኔውም አንደኛ በተለያየ ጊዜ የሚደረጉ አሻጥሮች መርምረን እናቀርባለን። የኦሮሞ ሲገደጋ ይታሰራል፣ ስቃዮች ይደርሳሉ፣ ግን ፍትህ የለም፣ ፍትህ የለም። የኦሮሞ በማንነቱ የታሰረ የተቃየ እየተዋረደ እየተሰደበ በሀገሩ በእንብርት ከተማው ባዲሳባ በፍትህ ጭምር እየተዋረደ ያለበት ስለ ይህ ሁኔታ ቆም ይህን ስርዓት ይህን ሁኔታ ያመጣው የምስክናው ስርዓት እንዲያንስሳታ ኦሮሞ ላይ ጥቃት እንዲደርስ እንዲወቅ እንዲሰደር እያደረገ ያለ ስርዓት እስኪቆም የታሰሩት በመጀመሪያ ደረጃ ለአጭር ጊዜ የተያዘው እቅድ የኦሮሞ ፖለቲከኞች አሁን የጫሉ ያጫሉ ሳን ተከትለው አቀባቸው የታሰሩት እንዲፈቱ እስኪፈቱ ድረስ ሰልፍ እንዳይቆም ማንኛውም እንቅስቃሴዎች መስ እስኪሰጥ ድረስ መንግስት ወደ ቤት እንደማይመለስ ነው ቀዞም ወጣቱም የተስማማው። ፍትህ ሰጥሞ ትክክለኛ ህዝባዊ የሆነ መንግስት እንዲመሰረት አሁን ያለው መንግስት ትክክለኛ የሆነ ሜጀር እንዲወስድ አሊያም ደግሞ መስ ከሆነ ስርዓቱ መነቀል እስካለበት ቀዞ እንደማይመለስ ውሳኔ ላይ ደረሱ። ተመልካቾቻችን ከትግራይ ብሔራዊ ክልላዊ መንግስት የተሰጠው መግለጫ እንደሚከተለው የምናቀርብ ይሆናል። በስልጣን ላይ ያለው ጥገኛ የብልጽግና ቡድን በኦሮሚያና በሌሎች አካባቢዎች በዜጎች ላይ የፈጸመ ያለው አፈና ግፍ ለማስቆም ከሁሉም የሀገሪቱ ህዝቦች ጎን እንደሚሰለፍ የትግራይ መንግስት አስታውቋል። የትግራይ ብሔራዊ ክልላዊ መንግስት ዛሬ ባወጣው መግለጫ እንዳስታወቀው ደግሞ የትግራይ መንግስትና ህዝብ የሀገሪቱ ዲሞክራሲያዊና አንድነት እንደዚሁም ሉዓላዊነት ለማስጠበቅ ህብረ ፌዴራላዊ ስርዓት ለመታደግ ከሚታገሉ ኃይሎች ጎን ተሰልፎ እንደሚታገል ቁርጠኝነቱን ገልጿል። በመግለጫው አክሎ ጥገኛ ቡድን በሚያካሄድ ላይ ያለው የግድያ አፈናና እንቅስቃሴ በአስቸኳይ እንዲቆም፣ በተቀናጀ መልኩ የተፈጸሙ የሰብአዊ መብት ጥሰቶች በገለልተኛ አካል እንዲጣሩና ለህዝቡ ይፋ እንዲሆን አሳስቧል። ሜሪ ግርማይ። በአገራችን የተጀመረው የህዳሴ ጉዞ የህዝቡን ትግል ተገን አድርጎ ስልጣን ላይ በወጣው ጥገኛ ኃይል መንገዱን ስቶ ከቀን ወደ ቀን አገራችን ወደ አስከፊ ትርምስና ጥፋት እየተራመደች ትገኛለች ሲል የትግራይ ብሔራዊ ክልላዊ መንግስት ባወጣው መግለጫ አስታውቋል። የአገራችን ሰላም ደፍርሶ፣ ኢኮኖሚያ ተዳክሞ፣ የሰው ሞት መፈናቀልና የንብረት ውድመት እየተለመደ የሆነበት፣ የህግ የበላይነት ጠፍቶ ዜጎች ነገን በተስፋ ሳይሆን በስጋትና ጭንቀት የሚጠባበቁበት ወቅት ላይ ደርሰናል ያለው መግለጫው የአገራችን ህዝቦች የሉዓላዊነት መገለጫና ከድህነት ለመውጣት ያላቸውን ጽኑ ፍላጎት ያረጋገጡበት ታላቁ የኢትዮጵያ ህዳሴ ግድብ ለጥገኛው ቡድን የስልጣን ጥም ሲባል የአገራችንን ህዝቦችና የአካባቢውን ሀገራት ባገለለ መንገድ ለውጭ ኃይሎች ለድርድር የቀረበበት አሳፋሪና አሳዛኝ ሁኔታም ተከስቷል ሲል መግለጫው አትቷል። በመግለጫውም በቅርቡ የአርቲስት ሀጫሉ ሁንዴሳን ግድያ ተከትሎ በመላ ሀገሪቱ በተለይም በኦሮሚያ ክልልና በአዲስ አበባ ከተማ ከፍተኛ የህዝብ ቁጣ ተቀስቅሷል። ወጣቶች የትግላቸው ድምፅ የሆነውን አርቲስት ሀጫሉ በግፍ በመገደሉ የተሰማቸውን ቁጣ በተለያዩ መንገዶች ሲገልጹ ተስተውለዋል። በዚህም ሳቢያ ከመቶ በላይ የዜጎች ህይወት መጥፋቱ፣ በብዙ መቶዎች የሚቆጠሩ ዜጎች መቁሰላቸውንና እጅግ ከፍተኛ የንብረት ውድመት መድረሱ ታውቋል። በደረሰው ጥፋትም መላ የአገራችን ህዝቦች ሀዘናቸውን ሲገልጹ ቆይተዋል ሲል አውስቷል። ህዝቦች በዚህ እጅግ አሳሳቢ ሁኔታ ውስጥ እያሉ ጥገኛው ቡድን ግን የተቀጣጠለውን ቁጣ ተከልሎ ፖለቲካዊ ስልጣኑን ለማራዘም የተለያዩ ጸረ ህዝብና ጸረ ሰላም እንቅስቃሴዎችን በማካሄድ ሁኔታዎችን የማባባስ ተግባራትን በመፈጸም ላይ ተጠምዷል። የደረሰበትን ተቃውሞም ለማፈን ከሚፈጽማቸው የግድያና የድብደባ ተግባራት በተጨማሪ የኢንተርኔት አገልግሎት ሙሉ በሙሉ እንዲሁም የስልክ አገልግሎትን በከፊል በመዝጋት ከህዝብና ከዓለም ተከልሎ የኦሮሞ ህዝብ የትግል መሪዎችና ሌሎች የተቃውሞ ድምፅ የሚያሰሙ ታዋቂ ግለሰቦችና ዜጎችን እያፈነ በማሰርና
በማንገላታት ላይ ይገኛል ያለው መግለጫው በህዝብ ላይ የዘር ማጥፋት የሚያወጁ የህግ የበላይነትን ተጻረው ህዝብን ከህዝብ የሚያጋጩ ዶክመንተሪ ፊልሞችና የሐሰት ዘገባዎችን ሲያሰራጩ የሚውሉ በጥገኛ ቡድን ሳንባ የሚተነፍሱ ሚዲያዎች በመሉበት አገር የህዝቡን ቁጣና ብሶት የሚያስተጋቡና የጥገኞችን ሴራ የሚያጋልጡ ሚዲያዎችን ለማፈን ላይታች በማለት ላይ ነው ብሏል መግለጫው። ጥገኛ ቡድን በአንድ በኩል የአርቲስቱ ገዳዮች እነማን እንደሆኑ እያጣራን ነው ያለ፣ በሌላ በኩል ደግሞ በአደባባይ ህወሓትን ጨምሮ ሌሎች ኃይሎችን ተጠያቂ ለማድረግ የሐሰቱን ጀላ በማቅረብ ላይ ይገኛል ብሏል መግለጫው። ጅራፍ ራሱን ገርፎ ራሱን ይጮሃል እንዲሉ የህዝብን ጥያቄ ለማፈን በፈጸመው ግፍ የተቀጣጠለውን የህዝብ ቁጣ የፈጠረበትን ፍርሃት ለመሸሽ ተጠያቂነትን ወደ ሌሎች አካላት ለማላከክ የመግለጫ ናዳ እየለቀቀ ነው። ይህንን የተለመደ ፖለቲካዊ ድራማ ህዝቡ ባለመቀበሉ ጥገኛው ኃይል ተቃውሞውን በኃይል ለመጨፍለቅ በመረባረብ ላይ ይገኛል። በዚህ ምክንያት መላ ሀገሪቱ በከፍተኛ የጸጥታ አደጋ ላይ የወደቀች ሲሆን ህብረ ብሔራዊ ስርዓቱንና አገራችንን በማፈራረስ ጫፍ ላይ ደርሰዋል። ለደረሰው ጥፋት ሁሉ ዋነኛው ተጠያቂው ስልጣን ላይ የተቆናጠጠው ህገወጥ ቡድን መሆኑን የታወቀ ነው ሲል የትግራይ ብሔራዊ ክልላዊ መንግስት ባወጣው መግለጫ አስታውቋል። የትግራይ ብሔራዊ ክልላዊ መንግስትና መላው የትግራይ ህዝብ ሰሞኑን እየተከሰቱ ያሉትን ሁኔታዎች በንቃት ሲከታተሉ ቆይቷል ያለው መግለጫው ጥገኛው ኃይል የሚያደርሰውን አፈና እንዲያቆምና ድርጊቱ በገለልተኛ ወገን ተጣርቶ ለህዝብ ይፋ እንዲሆን ጥሪ ማቅረቡን አስታውሷል። ይሁንና ባለፉት 2 ዓመታት የህግ የበላይነት ይከበር፣ የሀገር መሪዎችን፣ ጄኔራል መኮንኖችን፣ ታዋቂ ባለሙያዎችን እንዲሁም በሺዎች የሚቆጠሩ ዜጎችን የገደሉና ያፈናቀሉ፣ የህዝብን ብሶት ያስተጋቡ ጋዜጠኞችን ያሰሩና ያሰቃዩ አካላት ጉዳይ በአስቸኳይ በገለልተኛ አካል ተጣርቶ ለፍርድ ይቅረቡ ሲል የዝሆን ጆሮ ይስጠኝ ሲል የቆየው ጥገኛው ኃይል ዛሬ ድንገት ተነስቶ የህግ የበላይነትን አረጋግጣለሁ በሚል ሀሳብ የፖለቲካ መሪዎችንና ተከታዮቻቸውን ወደ ማሰርና የተለያዩ የአፈና ተግባራትን ወደ መፈጸም ገብቷል። አጠናክሮ እንደሚቀጥልበትም በይፋ አረጋግጧል። በዚህም ጥገኛ ቡድን ከቀን ወደ ቀን ወደ ግለሰባዊ አምባገነናዊ ስርዓት የሚያደርገውን ጉዞ አጠናክሮ ለመቀጠል መወሰኑ ገሃድ ሆኗል። ጥገኛው ቡድን ወደ ተሟላ አምባገነናዊ ስርዓት የሚያደርገው ጉዞ የህዝብን ጥያቄዎች በኃይልና አፈና ለመድፈቅ የሚያደርገው ጥረት አገሪቱን ወደ ባሰ አዘቅት ይዘፍቃት ካልሆነ በቀር ምንም አይነት መፍትሄ ሊያመጣ እንደማይችል የታመነ ነው ብሏል መግለጫው። በመግለጫውም የትግራይ ብሔራዊ ክልላዊ መንግስትና መላው የትግራይ ህዝብ በኦሮሞና በሌሎች የአገራችን አካባቢዎች በዜጎች ላይ እየተፈጸመ ያለው ግፍና ጥቃት በራሳቸው ላይ የተሰነዘረ ጥቃት መሆኑን በማመን የጥገኛው ቡድን አፈናና ግፍ ለማስቆም ከሚያደርጉት ትግል ጎን በጽኑ የወንድማማችነት መንፈስ እንደሚሰለፍ፣ ስልጣን ላይ ያለው ኃይል ወደ ተሟላ አምባገነንነት የሚያደርገውን ጉዞ ለመክታትና የአገራችንን ሰላም፣ ዲሞክራሲያዊ አንድነትና ሉዓላዊነትን ለማስጠበቅ ህብረ ብሔራዊ ፌዴራላዊ ስርዓቱን ከጥፋት ለመታደግ ከሚታገሉ ኃይሎች ጎን ቆሞ በጽናት እንደሚታገሉ ያላቸውን ቁርጠኝነት ለመግለጽ ይወዳል ብሏል። ከዚህ በመነሳት የትግራይ ብሔራዊ ክልላዊ መንግስትና ህዝብ ጥገኛው ቡድን በማካሄድ ላይ ያለው የግድያና አፈና እንቅስቃሴ በአስቸኳይ እንዲያቆም፣ የተፈጠረውን አለመረጋጋት ተከልሎ ያሰራቸውና ከዚህ በፊትም በተለያዩ ምክንያቶች ታስረው በእንግልት ላይ የሚገኙ የፖለቲካ መሪዎችና ዜጎችን በአስቸኳይ እንዲፈታ፣ የህዝብን ድምፅ ለማፈን ሲል የዘጋውን ኢንተርኔትና ሚዲያ በአስቸኳይ እንዲለቅና ከመሰል የአፈና ተግባራት እንዲቆጠብ፣ እስካሁን የተፈጸመው ተከታታይና የተቀናጁ የሰብአዊና የዲሞክራሲያዊ መብቶች ጥሰቶች ሁሉም ወገን በሚስማማበት ገለልተኛ አካል እንዲጣሩና ውጤታቸውም ለህዝብ እንዲገለጽ በመግለጫው ጥሪ ተላልፏል። በአጠቃላይ የአገራችን ህዝቦች በተለይም ወጣቶች ያነሷቸው ፍትሐዊ ጥያቄዎች ይመለሱ ዘንድ ሁሉም የፖለቲካ ፓርቲዎችና ሌሎች የሚመለከታቸው አካላት የሚሳተፉበት የውይይት መድረክ እንዲፈጠር በተለያዩ ኃይሎች በተደጋጋሚ የቀረበውን ጥሪ ተከትሎ ተጨባጭ እርምጃዎችን እንዲወስድ ሲል በመግለጫው ጥሪ ቀርቧል። የትግራይ ብሔራዊ ክልላዊ መንግስት ባወጣው መግለጫም በአገራችን የሚገኙ በህጋዊና ሰላማዊ መንገድ የሚታገሉ የፖለቲካ ድርጅቶችና የሲቪክ ማህበራት አገሪቱን ከጥፋት ለማዳን በየፊናቸው የሚያደርጉትን ትግል በማስተባበር ጥገኛውን ኃይል ለመመከት ክንዳቸውን የሚያስተባብሩበት ወቅት መሆኑን በመገንዘብ በኃላፊነት ስሜት እንዲንቀሳቀሱ የአገራችን የጸጥታ ኃይሎች
በጥገኛው ኃይል ክህደት የተፈጸመባቸው ወጣቶች የሚያቀርቡትን ፍትሃዊ ጥያቄ ለማፈን የጥገኛው ኃይል መሳሪያ በመሆን በዜጎች ላይ ግፍ ከመፈጸምና ራሳቸውን የታሪክ ተጠያቂ ከማድረግ እንዲታቀቡ ጥሪ አቅርቧል። ዓለም አቀፉ ማህበረሰብም አገራችን ከጊዜ ወደ ጊዜ ወደ ጥፋትና መበታተን እያመራች መሆኗን በመገንዘብ ሁሉም የፖለቲካ ኃይሎች የሚሳተፉበት መድረክ እንዲፈጠርና በዜጎች ላይ በማናለብኝነት እየተፈጸመ ያለው የሰብአዊና የዲሞክራሲያዊ መብቶች አፈና እንዲቆም የበኩላቸውን ተጽዕኖ እንዲያደርጉ የትግራይ ብሔራዊ ክልላዊ መንግስትና ህዝብ በድጋሚ ጥሪ ያቀርባል ሲል መግለጫው ቋጭቷል። ከለቱ ተረኛ አስፈጻሚ እንዲሁም ከመላው ስቱዲዮ ባለሙያዎች ጋር ወደናንተ ያዘጋጀናቸው ዜናዎች እነዚህ መስሉ ነበር። ስለተከታተላችሁና መሰግናለን። ዜናው በዚያ በቃ። ሰላም።